ሰላም እንዴት ናችሁ ተመልካቾቼ? አዲስ ናችሁ ማለት ባላለሁ በቻናል ምንድነው ተባይ ነው ማዘጋጀው። ቻናል ሰብስክራይብ ያደርጋችሁ ቻናል ቤተሰብ ሆኑ። ለነበራችሁ ደግሞ ዋንድና ቆያችሁልኝ እንኳን በሰላም መጣችሁ ተመልሳችሁ ልኝ ቻናላለሁ። ስለምሰጡኝ ፍቅር ከልብ ከልብ አመሰግናለሁ። እንደምታውቁት እንግዲህ በተለመደው ሁሌ ምግብ ይዤ መጣሁ ወይም ጣፋጭ ነገር ነው። ለዛሬ ደግሞ ይሆናል ይበጃል ብዬ ያሰብኩትን ለዓመት በዓል እንግዲህ ገና ደርሷል ቆንጆ የበቆሎ ይዤ መጥቻለሁ። የሰራሁበትን ምክንያት የበቆሎ ታውቁ እንደሆነ አላውቅም። በሀገራችን በገጠሩ ክፍል በጣም ቆሎ ይቆላል ለገና ነው። መቆላት ብቻ ሳይሆን የገና ጨዋታ ሊጫወቱ ሲወጡ በቆሏቸውን ሰንቀው ነው ወደ ሜዳ የሚወጡት ማለት ነው። ከዛም እንግዲህ ምክንያት በማድረግ ይመስላል ብዬ ያሰብኩትን ፍጹም ኢትዮጵያዊ የሆነ ኢትዮጵያዊ ጣዕም ያለው ሀገራችን ይገጣታል ብዬ ያሰብኩትን ጌታ በቆሎ ይዤ መጥቻለሁ። አብራችሁን ሁኑ። እንግዲህ ግብአቶችን ለማየት ብንሞክር በመጀመሪያ ደረጃ የፍርኖ ዱቄት ያስፈልገናል። 140 ግራም የፍርኖ ዱቄት አዘጋጅቻለሁ እዚህ ጋር። በመቀጠል 5 ግራም ቤኪንግ ፓውደር አዘጋጅቻለሁ። እዚህ ጋር 60 ግራም የተፈጨ ስኳር አዘጋጅቻለሁ። ይሄ እንደመጫችሁ ነው። እናንተ 70 ከዛም በላይ 81 የምትፈልጉትን ምን ያህል ጣፋጭ ትፈልጋላችሁ? እያንዳንዱ ሰው የራሱን የጣፋጭ መጠን ነው የሚመጥነው። ስለዚህ እኔ ግን 140 የፍርኖ ዱቄት 60 ግራም እኔ ያዘጋጀሁት የተፈጨ ዱቄት። እዚህ ጋር 20 ግራም ኮኮ ፓውደር አዘጋጅቻለሁ። የቸኮሌት ዱቄት አዘጋጅቻለሁ። እዚህ ጋር 75 ግራም ቅቤ አዘጋጅቻለሁ። እዚህ ጋር አንድ የእንቁላል አስኳል እጠቀማለሁ። እንቁላል አዘጋጅቻለሁ ማለት ነው። እንቁላል በዚህ አጋጣሚ እና እዚህ ጋር 10 ግራም የቡና ቃና ወይም ደግሞ ኢኔስ ካፌ አዘጋጅቻለሁ ማለት ነው። እናንተ ስፕሬሶም አርጋችሁ ቤታችሁ በጣም ትንሽዬ ወይም የጀበና ቡና በጣም ወፍራም እና ትንሽዬ አርጋችሁ መጨመር ትችላላችሁ። በዚህ አጋጣሚ ነገራችሁ የምፈልገው ቅቤውና እንቁላሉ ሩም ቴምፕሬቸር ነው መሆን ያለበት። ከመስራታችሁ ቢያንስ ከስድስት ከሰባት ሰዓት በፊት ወጥቶ ከፍሪጅ ውስጥ መቀመጥ መቆጣ አለበት ማለት ነው። በተረፈ እዚህ ጋር ውሃ አዘጋጅቻለሁ፣ ሞቀ ለውሃ ቡና መጠጫ የሚሆን ማለት ነው። ይህ ነው እንግዲህ ያለው ነገር። በመጀመሪያ መጠረረ ብሎ ሁል ጊዜ እንደ ሁል ቀኑ ነው። ኦቭናችንን እንከፍታለን ላይ እና ታች በመቶ በመጀመሪያ የምናደርገው ነገር ቢሆን ቅቤያችን እንደዚህ እንጨምራለን። ደግሜ ለመናገር ያህል እንትኑን ግራሙ እንዳይመጣባችሁ 75 ግራም ቅቤን ያረኩትኝ። እዚህ ጋር 60 ግራም የተፈጨ ስኳር ያረኩትኝ። ከዛም የሚቀጥለው ስራችን የሚሆነው ምንድን ነው? ቀስ ብለን አንድ የእንቁላል አስኳል ልማት የምንጨምረው። ከዛም የሚቀጥለው ስራ የሚሆነው ግራሚ ኔስካፌያችንን ትንሽ የውሃ እንደዚህ በጥብጠን እናዋህዳለን ማለት ነው። የቡና ቃና እንዲመጣልን ማለት ነው። ከለሩንም በተወሰነ መልኩ ይቀይረዋል ማለት ነው። በጣም ቀላል ነው። ሰርቶ ብስታት በጣም ላይን የሚስብ በጣም በጣም ቆንጆ ሆነ። ከምንም በላይ ደግሞ በደንብ በቃ እኛን የሚል ኢትዮጵያ የሆነ ቆንጆ የዳቦ ቆሎ ይወጣዋል ማለት ነው። ይህ በእንዲህ እንዳለ የምናረው ነገር ነው። ሁሉንም ጠጣር ግብአቶቹን አንድ ላይ ዘጋ። ፈሳሽ ግብአት አንድ ላይ ደባል ቀን የበጠበጥ ነው ማለት ነው። የሚቀጥለው እንግዲህ እዚህ ጋር 140 ግራም ነው ብያቸዋለሁ ዱቄት ያለ። እዚህ ጋር 20 ግራም የቸኮሌት ፓውደር ነው ያለን፣ የቸኮሌት ዱቄት ነው ያለን። በመቀጠል 5 ግራም ቤኪንግ ፓውደር አዘጋጅተናል። ሁሉንም እንደዚህ ካደባለቅን በኋላ የሚቀጥለው ስራ የሚሆነው ማለት ነው እየነፋን የበጠበጥነው ፈሳሽ ግብአት ላይ እንደዚህ እናደርጋለን ማለት ነው። ከዛ
ከዛ ሁሉንም እንደዚህ እንጨምራለን። ከዛ የሚቀጥለው እንግዲህ እንደዚህ አርጋችሁ በእጃችሁ በደንብ ታቦክታላችሁ ማለት ነው። ከዛም እንግዲህ እንደዚህ እንደምታዩት እጃችሁን ታጥባችሁ በደንብ ለሁሉ ጊዜው እንደዚህ ትለውሳላችሁ። እንደዚህ አይነት ሊጥ ይወጣዋል ማለት ነው። እንደምታዩት እንግዲህ በእጅ ያሽች ትንሽ ከዛ ፍሪጅ ውስጥ እኔ ለ5 ደቂቃ ያህል ነው የከተኩት ካለኝ ጊዜ አኳያ እናንተ ግን ከዛ በላይ 30 ደቂቃ 20 ደቂቃ አንድ ሰዓት ማስቀምጣችሁ ብትሰሩት ሞር የተሻለ ይመቻል እጃችሁ ላይ ማለት ነው። የመጠባበቅ ባህሪው በጣም የሚቀንስል አይኖርም። ስለዚህ እንደዘፈሩ ታሪክ ነው ላለው። ከዛ በተረፈ የምናደርገው ነገር ቢኖር የኔ ሲጋ እንደዚህ ሆኗል። ትንሽ ስለሆነ ላስቲክ መሸፈንም ብዙም አያስፈልገኝም። ከዛ የምናደርገው ነገር ነው እንደመስላችሁ እንደዚህ እያደረግን እንደዚህ እንደ ቡና እንደዚህ ቶሎ ቶሎ እናደርጋለን ማለት ነው። እኩል እኩል እያደረግን አይ እኔ እኩል ማድረግ አልችልም የሚል ሰው ካለ እንዴ ባለው መጀመሪያ አንድ ዳቦ ቆሎ እንትን ብላችሁ አድበል ብላችሁ እንዲበረጅሙ ማለት ነው። ከዛም ቆርጣችሁ በቢላ ከዛ እያንዳንዱ እያንሳችሁ ማድረግ ትችላላችሁ። እንደ ከልምድ አንጻር እኩል ማድረግ ብዙ አያስቸግረኝም። ስለዚህ እንደዚህ እያደረግን እናደርጋለን ማለት ነው። የግድ አንድ አይነት እንደው እኩል ኪሎ እኩል ግራም መሆን አይጠበቅበትም፣ ግን በተቻለ መጠን እንደዚህ ቡናን ለማስመሰል መሞከር ማለት ነው። ሶሪ ይሄ ያለ ምሳሌ ትንሽ ትብላል። እንደዚህ እንዲህ ሲታይ እንደው ጨዋታ ይመስላል እንጂ ከዛ ከመቀስ ከሚቆረጠው ሞር የተሻለ ሞር ጊዜ ቆጣቢ ነው። ጥሩ ነገር ደግሞ ለመስራት ሁሉ ጊዜ ትዕግስት ያስፈልጋል። በትዕግስት ቁጭ ብላችሁ አመት ባላችሁን አዲስ ነገር አይ ቲንክ ህይወት ላይ ለውጥ አለው አይደለ? አዲስ ነገር ማድረግ ስለዚህ አዲስ ዳቦ ቆሎ ማለት በአዲስ አይነት ማለት ነው። ዳቦ ቆሎ አመት ባላችሁን ሽርብትን ብላችሁ ትውላላችሁ ማለት ነው። እንዴት አድርገን ብላችሁ ታድ ልክ የቡናን ትልቀት ያክል እንዲያምር ነው። እንዲህ እንደምታዩት እንግዲህ አድበል ብዬ ጨርሻለሁ። ሁሉንም የሚቀጥለው ስቴፕ የሚሆነው ቅርጽ ማውጣት ነው። ቅርጽ ስታወጡ በምትፈልጉት ነገር ማውጣት ትችላላችሁ። እኔ እንግዲህ ያገኘሁትን ስፓቱላ ተመችቶኛል። እናንተ በማንኪያም በቤላም በምትፈልጉት ነገር ማንኪያ በቂጡ በኩል ቢሆን ይመረጣል። በነዛ ራሽ ማውጣት ትችላላችሁ። ምክንያቱም ቢላም በጣም ቀጭን ስለሆነ ትክክል የቡና ቅርጽ ያመጣልን አይችልም። እንደምታዩት የቡና ቅርጽ ነው ቡና የሚመስል የቡና ቁርስ የሚሆን ዳቦ ቆሎ ነው ለመስራት የፈለጉት። ስለዚህ አብረን እንዴት እንደምናውቀው ይታያችኋል። እንስተካከላችሁ ያጨረ የግድ አንድ አይነት መሆን የለበትም። የተለያየ አይነት ካፌ ነው ያለው። ያው እንግዲህ እንደዚህ ያለው ላይ በሚያምር መልኩ ቅርጽ አውጥተናል። ቲንክ እንዲህ ስታዩት አሁን ራሱ ይመስላል አይደለ? ቡና ይመስላል። እንግዲህ የቡና መገኛ እንደመሆኗ መጠን ሀገራችን ኢትዮጵያዬ ዋይነት ማንሰራበት ቡናችን ሪፕሬዘንት የሚያደርግ ዳቦ ቆሎ ማንሰራው የቡና ቁርስ የሚሆን ቆንጆ ዳቦ ቆሎ ማንሰራው ብዬ ማሰብ ነው የሚሰራውት። ለማንኛውም አሁን ይሁን ጨርሻለሁ። የሚቀጥለው ስራ የሚሆነው በኦቭን ውስጥ ማብሰል ነው። ከ7 እስከ 15 ደቂቃ እንደ ኦቭናችሁ ታደርጋላችሁ። ከ150 እስከ 170 ባለው ዲግሪ ሴንቲግሬድ ነው የምታበስሉት። እንከታለን ማለት ነው። ተችላለ እኔ ዳቦ ቆሎ እንግዲህ ከከተልኩት 10 ደቂቃ ሆኗል። በመጀመሪያ የማደርገው ኦቭኔ እንደዚህ አጠፋለሁ። ከዛም የሚቀጥለው ስራ የሚሆነው ዋው እዚህ ቁሌን አወጣለሁ ማለት ነው። ታያችሁ አይደለ? ይህ አይነት ዳቦ ቆሎ ሆኗል ማለት ነው። ሲበርድ እንግዲህ በእንትን አድርገን በሳህን አድርገን እናየዋለን። በጣም የሚያምር ነው።
ይሄው ወዲህ እንደምታውቁት ስራውን ዳቦቆሎ አፍተናል አብርተናል እንደሚያምር መልኩ በሳህን አቅርቤዋለሁ። ይሄን መስላል በጣም አሪፍ ነው የሆነው። እዚህ ጋር ለምን እንደዛኛው እንደ ኢትዮጵያን ስራ እንደነበረው ናቸው ስራ እንደነበረው ዳቦቆሎ ለምን በኋላ ቦካሁን? ምክንያቱም እኔ የምፈልገው ካፌ ከለር ስለሆነ ጎሃቢ ቦካ ኦቭን ሲገባ ይመጣ ነበረ። ስለዚህ በሆነ ወይ በዘይት አሽተን ማውዛት ማይን ይጠበቅብናል ማለት ነው። ለዛ ነው ያለ ቦካውቲ ተለለቅ ደግሞ ለማረም ስለፈለኩኝ ጠንካር ጠንካር ያለ ነው የሚሆነው። ለዛም እንግዲህ በቅቤ ሲቦካ ወይም በዘይት ሲቦካ የተሻለ ክርሽም ክርሽም የሚል እና ሲበስል ደግሞ የማይነጣ ይሆናል ማለት ነው። እያንዳንዱ ነገር ለምን ጨመርኩ ነገሮች ፈልጌ ነው። ምክንያቱም ዳቦቆ ላይ በጣም ትልቅ አስተዋጽኦ ያደረኩት ለምን ቤኪንግ ፓውደር ጨመርኩኝ። ኢትዮጵያ ያለው ዳቦቆ ላይ ቤኪንግ ፓውደር አይገባም። ምክንያቱም በተፈጥሮ ቡና የተቆላ ቡና እንደዚህ ትንሽ ነፋ ነፋ ያሉ ናቸው፣ ጭምድድ ወይም እንደዚህ ጥብቅ ያሉ ነገሮች አይደሉም። ስለዚህ እሱን ቅርጽ እንዲያመጣልኝ ነው ትንሽ የቤኪንግ ፓውደር የጨመርኩት። ሌላው በተረፈ እንግዲህ ቡና ታውቃላችሁ፣ ለቃራ ነው የገባው። ሌላ ምንድን የጨመርኩት ኮኮ ፓውደር የገባው፣ የቸኮሌት ዱቄቱ የገባው ለከለሩ ነው። ምንም ግልጽ ነው። ስለዚህ ለየት ያለው ከዛኛው በዚህ መልኩ ነው እንጂ ምንም የተለያየ ነገር አይደለም። በቃ ጀስት ትንሽ ማሰብና ማድረግ ነው የሚፈልገው፣ ትዕግስት የሚፈልገው እንጂ ምንም ነገር አይደለም። ደግሞ በመቀስ ከሚቆረጠው ይሄ ምንም አይነት ለጠይቅም በመቀስ የሚቆረጠው ካስታወሳችሁ በጣም ፈጣን መሆን አለባችሁ። ይሄኛው ግን ማንም ሰው ማንም ነፃ ልጃችሁ አምሯችሁ ናችሁ እንጂ እያረጋችሁ ቀናችሁን የምታሳልፉበት ስራ ይሆናል። አዲስ ነገር ደግሞ ተቃላችሁ አመት ባል ቆንጆ ያደርጋል። ለዛ ነው ሆነ አይደለም ቤት ውስጥ ዳቦ ቆሎ ምናምን እንደዚህ ለቀየር ያለ ነገር ቀርቶ ለአመት ባለ ዘር ሰው ልብስም ሌላም ነገር አርጎ አዲስ ነገር አርጎ ሞር የተሻለ ሞር ጥሩ አመት ባለ ማሳለፍ የሚሞክረው እንግዲህ። ለዛ ብዬ ነው እንግዲህ ይህንን ዳቦ ቆሎ እያመጣሁትን ሀገራችንን በደንብ ይገዛሉ እያስባለሁ። የቡና መገኛ እንደመሆኑ መጠን አይነት ቡና ጣዕም ያለው የቡና መልክ ያለው ሀገርኛ ኢትዮጵኛ የሆነ የከፋ ቡና የመሰለ ዳቦቆሎ ነው እንግዲህ ዛሬ ያለን። በሰራሁት ነገር እንደተደሰቱ ተስፋ አደርጋለሁ። ስራዬን ከወደዳችሁ ሙያዬን ከወደዳችሁ ሰብስክራይብ ማድረጋችሁን አትርሱ። በተረፈ ስለምትፈቅዱልኝ ከልብ አመሰግናለሁ። ላይክ ማን ሼር አድርጉ እንዳትዘነጉ።